የአዲስ አበባ ዩኒቨርሲቲ ለ3 የድህረ ምረቃ እንዲሁም የዶክትሬት ዲግሪ ተማሪዎች በጣም ዝቅተኛ በሆነ ዋጋ እየኖሩ የሚማሩባቸውን መኖሪያ ቤቶች ሊያቀርብ ስለመሆኑ አስታውቋል ዩኒቨርሲቲው ይህንን እያስታወቀው በዛሬ ሁለት የሶስት ወራት የስራ አፈጻጸሙ በህዝብ እንደራሴዎች ምክር ቤት የሰው ሀብት ልማት ስራ ስምሪት ና ቴክኖሎጂ ጉዳዮች ቋሚ ኮሚቴ በተገመገመበት ወቅት ሲሆን ዩኒቨርሲቲው ከዚህ አመት ጀምሮ የሚቀበላቸው ማንኛውም የድህረ ምረቃ ና የዶክትሬት ዲግሪ ተማሪዎች በግቢ ውስጥ እየኖሩ መማር ከፈለጉ አነስተኛ ክፍያ የሚኖሩባቸው ቤቶች ተሰናድተዋል ብሏል በዚሁ ጊዜ ዩኒቨርሲቲ ለመምህራንና ለተመራማሪዎች የመኖሪያ ቤትና ምቹ የስራ ቦታ አለመሟላቱን በማንሳት ይህን ችግር ለምን እንዳልፈታ የህዝብ እንደራሴዎቹ የጠየቁ ሲሆን ዩኒቨርሲቲውን በእጁ ላይ ያሉት 450 መኖሪያ ቤቶች ካሉት 50 ሰራተኞች ጋር እንዳልተመጣጠኑለት በመግለጽ ለዚህ መፍትሄ እንዲሆን የአፓርታማ ግንባታ ለማካሄድ ቢያቅድም በካሳ ችግር የተነሳ ቦታውን መረከብ አለመቻሉን አሳውቋል በስራ ላይ ያሉ ለስታፉ በአነስተኛ ወጪ የሚያከራየው ራሱን በራሱ ገቢ የሚያገኝበት ለስታፉ ቤት መስራት አለበት ብለን እቅድ ይዘን በሲኤምሲ በተሰጠን 12 ነጥ5 ሄክታር ላይ ሃይራይዚንግ ጂ ፕላስ 12 የሆኑ ራይዚንግ የአንደኛ ደረጃ ና የቅድመ መደበኛ ትምህርት የተሟላለት እዛ ለመስራት እቅድ ይዘን በጀት ይዘን በየአመቱ በጀቱን እያስፈቀድን ከውየን እንግዲህ ከሶስት አመት በላይ የተወሰኑትን ወደ አራት ሺህ ሄክታር የሚሆነውን በቅርብ አስረክበውን እዛ ላይ ግንባታ እንጀምራለን ሌላውንም በሂደት የሚፈለገውን ኮምፖንሴሽን ሰጥተው እነዚህን ገበሬዎች አስለቅቀው እንደሚሰጡን ቃል ገብተዋል እዛ ቦታ ላይ ደግሞ አዲስ አበባ ዩኒቨርስቲ የመኖሪያ ቤት ቢሰራ የአንደኛ ደረጃ ትምህርት ቤትና ሁለተኛ ደረጃ ትምህርት ቤት ስለሚሰራ ለአካባቢው ማህበረሰብም ከፍተኛ አገልግሎት ይሰጣል የመምህራንና የተመራማሪዎችን የቤት ችግር ለመፍታት ከቤቶች ኮርፖሬሽን ጋር ተጨማሪ ሀምሳ ቤቶች የሚያገኝበትን ስምምነት ስለማድረጉ ያሳወቀው ዩኒቨርሲቲው በእጁ ላይ ካለው የውጭ ምንዛሪ ላይ የተወሰነውን በምንዛሪ ጥረት ለተቸገረው የፌዴራል ቤቶች ኮርፖሬሽን እንደሚሰጥና በመላሹም አዲስ የሚገነቡ ሀምሳ ቤቶችን እንደሚረከብ ለምክር ቤቱ ተናግሯል በሌላ በኩል በዩኒቨርሲቲው የጤና ሳይንስ ኮሌጅ ስር ስለሚገኘው የጥቁር አንበሳ ማስተማሪያ ና የህክምና ሆስፒታል የበጀት እጥረት እንዲሁም የሰራተኞች ክፍያ ለመመጣጠን የተመለከተ ጥያቄ የቀረበለት ዩኒቨርሲቲው የሰራተኞች ደሞዝ በሲቪል ሰርቪስ ህግ መሰረት የተቃኘ መሆኑን ና ከዩኒቨርሲቲው በጀት አርባ በመቶ ወደ ተቋሙ ፈሰስ እንደሚደረግ አስረድቷል በነጻ ነው እየሰጠ ያለው ስለዚህ ከዚህ ጋር ተያይዞ ዩኒቨርሲቲው ሰራተኞች ለሚፈልጉት አገልግሎት የደሞዝ ማስተካከያም ማድረግ ስለማይችል ከፍተኛ ችግር ሳ ለዚህ ዋናው መፍትሄ እንግዲህ አዲስ አበባ ዩኒቨርሲቲ የራስ አስተዳደር ነጻነት ሲሰጠው ከፍተኛ ሪፎርም በማድረግ ይህንን ችግር መፍታት ነው ጥቁር አንበሳ ሆስፒታልን በስሩም ሙሉ ነጻነት ሰጥተን ይህን ሪፎርም ካደረግን እንኳን ለአዲስ አበባ ዩኒቨርሲቲ ለሌላ ማዕከል ፋይናንስ ያደርጋል አዲስ አበባ ዩኒቨርሲቲ ራሱን ችሎ የአካዳሚክና የአስተዳደር ነጻነቱ የተጠበቀ ተቋም እንዲሆን የሚያግዘውን ረቂቅ ዋጅ እንዲሁም ደግሞ ሰባት ረቂቅ መመሪያዎችን አጠናቀው ለትምህርት ሚኒስቴር ብሎም ለፍትህ ሚኒስቴር እንዳቀረበ ለህዝብ እንደራሴዎቹ ያስታወቀ ሲሆን ረቂቅ ዋጁ ከሁለት ወራት ባልበለጠ ጊዜ ውስጥ ለዚሁ ምክር ቤት ቀርቦ ይጸድቃል ተብሎ እንደሚጠበቅም አስታውቋል